سلام እናንተ ምርጥ ልጆች ከእረፍቱ ወደ ዕውቀቱ ዓለም ለመመለስ ዝግጁ ናችሁ እናንተ ከሆናችሁ በእኛ በኩል ደግሞ ምርጡንና ውቡን ቦርሳና መሳቃ ይዘነሎ መተናል ቦርሳዎቻችን የእናንተን ምርጥ ካራክተሮች በላያቸው ላይ ያያዙ ስለሆኑ ብዙ መጻፍት ብትሸከሙ እንኳን ያገዟችሁ ያህል ይስማማችኋል በእነዚህ የመሳሰሉ የምትወዳቸው ካራክተሮች ያላችሁ ሎንድም ለሴትም ቆንጆ ቀለም ወደት ያለው በመሆኑ የትምርት ቤቱ ዘናጭ አረጋቸዋል በቂኪሶችም ስላለው እቃዎቻችሁን በደንብ የሚይዝ ጠንካራ በተለያየ መጠንና አይነት ይዘንሎ መተናል ዋጋው ኪስ አይጎዳም ወላጆችስ ለምን ቦርሳና መሳቃ ፍለጋ ይንከራተታሉ እኛ ጋር ሁሉንም ማግኘት ትችላላችሁ ቤቶ ድረስ በነፃ ይዘንሎን መጣለን ምን ይጠብቃሉ? አሁኑኑ ይደውሉ ወይም ቴሌግራም ላይ ተረት ተረት ቶይስ ብለው መርጠው ያነጋግሩን። ከውቅያኖሱ በታች ማንም ለመቅረብ የማይደፍረው በጣም የሚያስደነግጥ ቦታ አለ። የተከለከለ ባህር ይባላል። በጠንካራ አጥር ተለይተው ማንኛውም ፍጥረት ወደዚያ ቅረባ እንዳይመጡ ይከለከላሉ። ግን ማርያ ብቻ ግትር የሆነችው አምርሜድ ሁሉ ጊዜ የዚህን ባህር ሚስጥር ለመመርመር ትፈልጋለች። የባህሩን ጥግስ ከጥቅቃኘው አሁን የተከለከለው ባህር ነው የቀረኝ። እናም እሱን ማየት አለብኝ። ወዲያው ማርያ ፍላጎቷን ለማካፈል የምትወደውን አዙሬን ፈለገችው። አዙሬን ስለተከለከለው ባህር ለማወቅ በጣም ጓጉቻለሁ። አብራይን ብትመጣ ምን ይመስልሃል? ግን እዚያ በጣም አደገኛ ነው። ብዙ ፍጥረታት በራሳቸው ገብተው ነበር፣ ግን አልተመለሱም። እንደዚህ ካልክ በቃ ብቻዬን እሄዳለሁ። አይ ፍቅረኛሽ ነኝ፣ አብሬሽ እሄዳለሁ። ሁለቱም ደከመኝ ሰለቸኝ ሳይሉ ቀናትና ለሊቶችን እየዋኙ ሄዱ። በመጨረሻም ወደ መከላከያው ደረሱ። ማሪና ከዚህ በላይ መጠበቅ አልቻለችም። በፍጥነት ወደ እሱ ቀረበች። በጥንቃቄና በቀስታ ማሪና አስማቷን ተጠቀመች። መከላከያውንም ነካቸው። ማሪና ጊዜው ሳይረፍድ ቦታውን እንልቀቅ። ዝም በል። ማሪና አጥሩን ተመለከተችና የባህር ኃይሏን ጠራችው። ማሪና አጥሩን በፍጥነት አፈረሰችው። ማሪናና አዝር በቀላሉ ወደ ጥልቁ ውቅያኖስ ግርጌ ድረስ ዋኙ። የተከለከለው ባህር ውስጥ ስራይት የመጀመሪያ ነው። በድንገት ውቅያኖሱ እንዲንቀጠቀጥ ምክንያት የሆነ ድምፅ አስተጋባ። ልቀቀኝ! አዚሬ ማሪናን በፍጥነት ከጭራቁ ለማላቀቅ ሞከረ። አዙሬን ሲይዛት ኦክቶፐሱ መርዙን ረጨ። ማሪና ቀስ በቀስ የነቃሽ መጣች። ኦክቶፐሱን ስታጣው ደነገጠች። አዙዜር ብቻ ተቀምጦ ነበረ። ማሪና በፍጥነት ወደ አዙዜር ጎን ሄዳ ከተከለከለው ባህር አወጣችው። በአስተማማኝ ቦታም ማሪና የምትወደውን ሰው በአደጋ ላይ በማየቷ ህመም ተሰማት። ምንም ማድረግም አልቻለችም። ይሄ ሁሉ በእኔ ምክንያት ነው። ይቅርታ። ተነስ፣ ንቃ አሲር። በድንገት የሞት አምላክ የሆነው ሄዲስ ታየ። የዚህ ባህር ውስጥ ያለፉትን ነፍሳት የሚያስተዳድርና የሚሰበስበው እሱ ነው። አዘዘር ሆይ ወደዚህ ና። ሄደስ ወዲያውም የአዜርን ነፍስ በእቃ ውስጥ ያዘው።
أباكه أتوسدو هنو للنقر يني طفاتنو إسو لما دل الدرس تأين يراسين يوت مستأتن بيهون ما سوا تارقانو عندشي نفساتن كال سبسبش موتان الماس نسات كابادنو إجلالو أباكه الدلون ستأين سلازي مارينا يموت عملاكون عقل قاي هونج هاديس لمارينا سلطة ماجر ستات نفسات مسبسبع وين مساري وانبرا اهون يموت عملاك تماسي عالش مارينا نفسات اللي مسبسب قوزو جمرج بمقواز لاي يالج يسمت مركب عقات عمات من الباتم اوكسجينات تولي هوني شلال بمالت اندي عملتو سووچونا درقجاچو مارينا عزيرن لماس نسات نفسي مسبسب سروان رساج بدنگتم مارينا استاوسج اي يكرتا ليلا مرچ اللنيم سلزي يمتفلقون اغنيج نگرگر مارينا بلبوست يتفاتن ينتنا يجزز السميتي يتسمان نبرا مارينا نفسات لمسبسب ما جد مشاكمان قتلج بقلمات يشبر رقم وهاوست وانيج ساتاوقوم مارينا ازورين اسبج اهونا زوري هيوتان با كانو اسو تزي مونين ما من الچلم من يسراو نو راسي انت صيفكوين لا زوريكن فصم تسفال قرتم عندي شي نفسات لمسبسب بزو جزي وسدل كازوري غار ندكنان مفتن عالبين بمجرشام عندي شي نفسين اغنيو بودي دمكنياتم يا بحر فرس اباتو كامارينا غار التسماما يا بحر فرس الناتو تسفال قرطم انام زرون لمادان يا مجرش عيلون تتكما بقصوة مارينا يبركا تفترتاتن يوت وسدج چکانینا چکانیوا یمارینا نقاتهلینا قس بقس ایبلوی مسلال نفساتن لمسبسب ሁሉንም ነገር ችላለች እነዚህ ሊሞልቱ ያልታደሉ ፍጥረትን እንኳን ቤተሰቦቻቸው እንዲበታተ ምክንያት ሆነች ላንተ በቂ አንድሽ ነፍስብስብ ያለው ጠሮ ስራ ነው ማሪና ካሰብኩት በላይ ችሎታለሽ ተለኮን ጨርሻለሁ አባክን አዝሬልን አስነሳልኝ እሺ እንግዲህ በሚገርም ሁኔታ አዙሬ ከሞት ከተነሳ በኋላ በድንገት ፍጹም የተለየ ሆነ ምንድነው ያረከው አዙሬ ራፍት ከሌላቸው ነፍሳት ጋር ልጆች የመጮቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ አልማችሁን ወል እናረጋው በእጆ የሚቆጣጠሩትን مرت يمچوچا مكينا يزن اللوت تاچ بلالال با عدیس تكنولوجي يتراغق انا اجاچو لأي باسراچوت ساعت مساي ايان داندو ننقسك اسياچون اكتلو يمين نقانك مكينا انج گرا فيت حالا فرين اندفل لگاچو يكوتا تروتال لما ولك انقوان يمتسا سولت بزيدا ما عبقام وبي اللي دي مبراتي اللو دمز امياوتا ለሽከረ ደሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት በዚህም አላበቃ ለየተም ያረጋው ሪሞት አስፈልገም በመንልክሎት የእጅ ጌጥ ይቆጣጠሩታል ታዲያ ምን ይተብቃሉ ዛሬውኑ ደውሉ እና በእጆ ያስገቡ በደስታም ይፈንድቁ ዋጋው ተመጣጣኝ ያላችሁበት ድረስ በነጻ እናደርሳለን በመያዣው ውስጥ ተይዞ ነበር አንቺ ህይወታቸውን ያለ ምክንያት ስላጠፋሽ የበቀል ነፍሶች እሱንም እንደዛው ቀይረውታል ጨለማማ ሆኗል አንተ ነፍሴ ማለሽልኝ ማሪና ፈርታ መደበቂያ ቦታ ፈለገች በፊቷ አስፈሪውን ትዕይንት ተመለከተች ከጨለማው የተነሳው አዝሬል ጫካኝና አስፈሪ ሆኖ ነበር ሁሉንም ነገር ችላብይ በሽዎች የሚቆጠሩ ንጹህ ፍጥረታትን ህይወታቸውን ለአዙሬል ህይወትስን ወስጃለሁ አሁን ግን የሞት ደሶ የለም በጥፋተኝነት ስሜት የሞት አምላኩን
فلگچو اباك ازورين ودا قدمو ماننتو اندي ملس ارداني ليلا عندش نفس سبسبي اي كاهم بوانا يموت عم اقلقاي الهونم اندي بدفري اني اقلقاي كامووننا كفول مسرات باريا كامون مدبنيا مرميد بوني شالنيال يموت عملاكن هاي الكتوش ازورين بك اللالو عشان نفشان بازي منقر بيتشانو بازوري وستي اللون كريتا مارغاغات يمتشلو اي اي هونم هاديس بنديت فندا انام وديونو يمارينان ماجد وسدبات منم مساريام الكرم مارينا ملكواننا يموت ناملاك هايل اتاج لازي كداتش تكافي علش ازوري نسوهان نفساتن بملك اقوم مسقانا يقباتان ازوري بمجرشام التبلاشام جناهون ام ازوري يميو داتن لما تبك هيواتون ستا ايهونم ازوري ايهونم اباك ازوري نادن اللين كان كدي لسو اسمات اينورم انكدي اوس اباك بليل عالم لاغنيو كازوري قار عند تفافك ادلين ازي تنور اللش سيدة دوتشن من الساعة تقابه اللش انام بيت سابو تشاچن تزقاجو لمن ايه لمن ما لترو بعد بيسو ريموت كنترول مكينا لمن جوتناوا يه مكينا 360 ديگري مشكر كرنا بزو تري توتشن ياسايا لجو تشونم بزي كرمت لسا آتات يزنانا چوال وانو نگر ساير رسا በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰብ ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁንኑ ይዘዙን ዋጋው ኪሳይጎዳ በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ቆልፊውንላቸው ደሞ ለልጆቹ ሲያንሳቸው ነው። በቂ ጊዜ ካሳለፍሽ ብቻ ከመተወጆ ሰው ጋር ትጋራኛለሽ ማሪና ንጹሃን ህይወታትን ለሷ ጫዋታ ማጥፋቷን ራስ ወዳድነቷን እንጂ ፍቅር እንዳልሆነ ተገነዘበች እናም የተፈጠሩ ኪሳራ በመለወጥ ሙታንን ማስነሳት እንደማይቻል ተረዳች በአጠቃላይ እጣፈንታ ሁሉ ጊዜ በቀላሉ ሊለወጥ አይችልም ከዚያ ታላቅ ኪሳራ በኋላ ማሪና ሌሎችን ለመርዳት ቀንና ሌሊት በትጋት ትሰራለች የሰራቸውን ስህተትም ለመካስ ተስፋ በማድረግ ማሪና አዙሬ ጥረቷን በማየት መጽናናት እንደሚችል ታምናለች ተረቱ እንደተመቾ ተስፋ እናረጋለን አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ እንዲሁም ላይክ ሼር ሰብስክራይብ በማድረግ ድጋፎን ያሳዩ እናመሰግናለን።